ሰላም አለይኩም ወራህመቱላሂ ወበረካቱሁ ውድና የተከበራችሁ የጥሬ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ ከኛ ጋር ሁሉ ሰላም ሁሉ መልካም አልሐምዱሊላህ ዛሬ ሰኔ 19 በአዲስ ቪዲዮ መተናል ማለት ነው እንግዲህ የሰማኒያ ቅጠል ቆርቆሮ የብሎኬት ቤት ጥንቅቅ ተደርጎ እየተጨረሰ አሁን የምሰራላችሁ ቪዲዮ ማለት ነው ጥንቅቅ ተደርጎ እየተጨረሰ ነው እንግዲህ ከመሰረት እስከ ፊኒሽንግ ድረስ ከነ ዋጋ ዝርዝሩ ስንትፈጀ የሚለውን አብረን የምናየው ነው የሚሆነው እንግዲህ ለቻናላችን አዲስ ከሆናችሁ ይህን ቻናል እንድትቀላቀሉን እንጋብዛለን እንደዚህ በቤት ዙሪያ ያሉ መረጃዎችን መከታተል የምትፈልጉ ይህን ቻናል እንድትቀላቀሉ እየጋበዝኩኝ ነባር ከሆናችሁ ደግሞ ቪዲዮ ላይክ ላይክ አድርጉት ሀሳብ አስተያየት ካላችሁ ኮሜንት ላይ ያስቀምጡልን በቀጥታ ወደ መረጃው የምናመራ ነው የሚሆነው እንግዲህ ሰማንያ ቅጠል ቆርቆሮ የብሎኬት ቤት ጥንቅቅ ተደርጎ ከመሰረት ጀምሮ እስከ ፊኒሲንግ ምን ያክብል ብር ይፈጃል የሚለውን መረጃ ነው እንግዲህ ዛሬ ያቀረብኩላችሁ በነገራችን ላይ እንግዲህ ቤት ተጀምሮ እስከሚጨረስ ድረስ ዋጋው አያስታውቅም እንግዲህ ግን አሁን ባለበት ዋጋ በሚለው ግን እንግዲህ ይህ የምታዩት ቤት ሰማንያ ቅጠል ቆርቆሮ ነው ሰማኒያ ቅጠል ቆርቆሮ ነው እንግዲህ ተጨርሶ ያለቀ ነው ይሄ ከመጀመሪያ የነበረ ቪዲዮ የተሰራ ነው ይህ እንግዲህ አራት ክላስ አሉት አራት ክላስ አሉት ሻወር ቤት አሉት እንግዲህ ከመሰረት ጀምሮ ለዚህ ለቤት ማለት ነው ለቤት ቀያሽ አራት ሺ አምስት መቶ ብር እስከ አምስት ሺ አምስት መቶ ብር ድረስ ወጭ ይደረጋል እኛ ያወጣ ነው ብሎ ሰውየው የሰጠኝ መረጃ አምስት ሺ ሁለት መቶ ብር ለቤት ቀያሽ እንግዲህ ከፍያለሁ ያለው ለሁለተኛ ደረጃ ደግሞ የቤት ቁፋሮ እስከ ድንጋይ መካብ ድረስ እንግዲህ የዚህ ቤት ድንጋይ ቁፋሩ እስከ ድንጋይ መካብ ድረስ 10 ሺህ ብር ጨርሻለሁ ነው ያለው እንግዲህ ለሽንት ቤት ሴፍቲ ታንከር ማሰራያ ደግሞ አራት ባራት የሆነ ማለት ነው እስከ 9500 ብር ድረስ ከፍያለሁ ነው ያለው እንግዲህ ሌላው ብረት ነው ብረት እንግዲህ ይኮለናል ለ36 እስከ 38 ብረት ያስፈልገዋል ለዚህ ደግሞ 6ስ ሺ 36450 ብር ወጭ አድርጓል ማለት ነው ሌላው ባለ 10 ቁጥር ብረት ቤርጋ ነው እንግዲህ 2ባ ነው ያ እንግዲህ 168000 ብር አካባቢ ወጭ ተደርጓል ማለት ነው ባለ 12 ቁጥር ብረት ደግሞ 20 ወስዷል እሱም ደግሞ 4ባ1ሺ ብር አካባቢ ወጭ አደርጓል ማለት ነው ሌላው ማሰሪያ ሽቦ ነው ማሰሪያ ሽቦ ደግሞ 10 ኪሎ ያስፈልጋል 2750 ብር ለማሰሪያ ሽቦ ወጪ አድርጓል ማለት ነው ሌላው ለፌሮዬ ሙሉ ክፍያ ይሰጣል ፌሮዬ ማለት እንግዲህ ብረት የሚሰራው የባለሙያ ማለት ነው ለዛ የተከፈለ ብር አለ እንግዲህ ለፌሮዬ 10 ሺህ ብር የእጅ ክፍያ ከፍሏል ማለት ነው ሌላው እንግዲህ ሲሚንቶ አጠቃላይ 220 እስከ 230 ኩንታል ያስፈልጋል እሱ 200 ሀያ ሰባት ኩንታል ፈጅቶበታል ማለት ነው ይህም ቤት ለማጠናቀቅ ሀያ ሰባት ኩንታሉ እንግዲህ ወደ አራት መቶ ሽብር አካባቢ ለስሚንቶ ወጭ ይደረጋል ማለት ነው ኩንታል እስከ ሁለት ሽብር አካባቢ ይሸጣል ማለት ነው ሌላው ብሎኬት ነው እንግዲህ ብሎኬት ለመግዛት አንድ ብሎኬት የሚሸጥበት ቦታው ይለያያል 3200 ብሎኬት ያስፈልጋል ለዚህ ለምታዩት ቤት ማለት ነው 3200 ብሎኬት አንድ ብሎኬት ዋጋው 45 ብር ነው 45 ብር ነው አንድ ብሎኬት ዋጋው ጠቅላላ የብሎኬት የወጣው ለዚህ ቤት ማለት ነው 139900 ብር ለብሎኬት ወጭ ተደርጓል ማለት ነው ሌላው ድንጋይ ነው እንግዲህ ዲንጋይ አጠቃላይ ለቤቱ የወጣው ዲንጋይ ማለት ነው 14 ቢያጆ በፎርዋርዷ 14 ቢያጆ ተገዝቶ ግማሽ ቢያጆ ነው የተረፈው ያ ማለት 13 ቢያጆ ተኩል ወስዷል ማለት ነው እንግዲህ ለዚህ 70 ሺህ ብር ወጭ አድርግ ያለሁ ያለኝ ሌላው ገረጋንቲ ነው ገረጋንቲ በሲኖ ትራክ አንድ ቢያጆ 2500 ብር ነው ለዚህ ቤት ደግሞ 10 ቢያጆ አካባቢ ገረጋንቲ ያስፈልጎታል ለገረጋንቲ 27 ሺህ ብር ማለት ነው ወጭ ተደረገው ማለት ነው ሌላው ቶፕ ቢም እና ግሬድ ቢም ሲሞላ ጠጠር ያስፈልገዋል ለዚያ ለጠጠር እንግዲህ አንድ ሜትር ኪዩብ ሲኖ ያስፈልጋል ጠጠር ማለት ነው ያ ጠጠር እንግዲህ አንድ ሜትር ኩቡ 30 ሺህ ብር ነው ማለት ነው 30 ሺህ ብር ወጭ አድርጓል ማለት ነው ሌላው ሞራሊ ነው እንደምታዩት ጠርዝ ላይ የሚደረግ ነው ማለት ነው ሞራሊ ያ ሞራሌ ደግሞ 30 ሺህ ብር ሺህ አካባቢ ለሞራሊ ወጭ አድርጓል ማለት ነው የጣራ ቆርቆሮ በለ32 ጌጅ 80 ቆርቆሮ 80 ሽብር አውጥቷል ማለት ነው እንግዲህ አንዳንድ ሽብር የሚሸጠው ደረጃ አንዱ ቆርቆሮ ለሱ የሚሆን ማለት ነው ሌላው እንግዲህ አሸዋ በሲኖ ትራክ ነው አንድ ቢያጆ አሸዋ አስር ቢያጆ አሸዋ ያስፈልጋል እንግዲህ ለቢያጆ ምን ያክል እንደሚከፈል እንደየቦታው ይለያያል ዞሮ ዞሮ 210 ሽብር ለአሸዋ ወጭ ተደርጓል ማለት ነው እንግዲህ ሌላው የፊኒሽንግ ስራ ኢሚቴሽን በር አለ ለኢሚቴሽን እና ለመስኮት 1ንድ3ስ ብር ወጭ አድርጓል ማለት ነው የውስጥ እንጨት በር አለ ለውስጥ እንጨት በር እንደምታዩት ደግሞ በሚገርም ሁኔታ ያማረና የደመቀ ቤት ተደርጎ ነው የተሰራው እንግዲህ ለውስጥ እንጨት በር እስከ 45 ብር አካባቢ ወጥቷል የመብራት ሙሉ ደግሞ እንደምታዩቸው መብራቶቹ በጥሩ ሁኔታ ላይ ያሉ መብራቶች ናቸው እነዚህ መብራቶች እስከ 35 ሽብር ወስዶ ማለት ነው ሌላው የግርግዳ ጂብሰም ሴራሚክ ስራ ምናም እንደምታዩት በሚገርም ባለሙያን የተሰራው በነገራችን ላይ እነዚህን የሴራሚክ ስራና የጂብሰም ስራ መስራት ማሰራት እንፈልጋለን የምትስሉ የታናሌ ቤተሰቦች በውስጥ መስመር እንግዲህ አናግሩን እኛል እናንተ ባለሙያ የምናቀርብላችሁ ይሆናል ማለት ነው እንግዲህ የጅብሰን አንድ ጅብሰን ከነ ባለሙያው ከአምሳ ሺህ እስከ ስልሳ ሺ ብር ወጭ ይደረጋል የኮርኒስ ጅብሰም አለ እንግዲህ ስለዚህ ቀለም ለመቀባት እንግዲህ አርባ ብር ወጭ ተደርጓል ማለት ነው ለዚህ ለቤት ለኮንትራክተሩ ደግሞ ሙሉ ህንፃውን ተቆጣጥሮ እንግዲህ ለሚሰራው ደግሞ ሁለት መቶ አርባ ብር አካባቢ ወጭ ይደረጋል እንዲሁ በአጠቃላይ ለይህን ቤት ለመጨረስ ምን ያክል ወጭ ያስፈልጋል የሚለውን ጠቅለል አድርገን ስናየው እንደምታዩት ቤቱ በሚያምር አቋም ላይ ያለው በሚገርም በቃ በጥሩ ሁኔታ ነው የተሰራው ሴራሚኩ እንደምታዩት በጣም በሚገርም ሁኔታ ነው የተሰራው በጣም ውብ የሆነ ሴራሚክ ነው የተነጠፈው ባለሙያዎቹ ራሱ የሚመሰገኑ ባለሙያዎች ናቸው እንግዲህ እንደምታዩት ቤቱ ጥንቅ ቀርጎ ለመጨረስ ማለት ነው የፈጀው ጠቅላላ ዋጋ ማለት ነው ሁለት ሚሊየን 150 ሺህ ብር አካባቢ ሙሉ ወጭ ተደርጎበታል ማለት ነው ይህ የምታዩት ቤት 80 ቅጠል ቆርቆሮ ነው 80 ቅጠል ቆርቆሮ ለመጨረስ እንግዲህ አንድ ጓደኛ ነው ይህም ቤት የሰራው ማለት ነው አጠቃላይ ወጭ የፈጀበት 2 ሚሊዮን 150 ሺህ ብር ድረስ ወጭ አድርጓል ማለት ነው እንግዲህ መረጃው ይህ ነው ቪዲዮ ላይክ ላይክ አድርጉት ለሌሎች ተደራሽ ይሁን ማለት ነው እንግዲህ ሀሳብ አስተያየት ካላችሁ በውስጥ መስመር አናግሩን ባለሙያዎችንም የፈለጋችሁ እንደዚህ የጅብሰን አይነት ስራ የሚሰሩ ምርጥ ባለሙያዎች ናቸው እነሱንም እንግዲህ እናገናኟችኋለን ማለት ነው እንግዲህ እንዳያችሁት ይህን የመሰለ ቤት ጥንቅቅ አርገው የሰሩ እንግዲህ አንቱታን ያተረፉ ባለሙያዎች ናቸው ማለት ነው የውስጥ መስመር ኮሜንት አደርጉልን የነሱን ስልክ የምንሰጣችሁ ነው የሚሆነው ማለት ነው እንግዲህ ቪዲዮውን ላይክ ላይክ አደርጉት ለሌሎች ተደራሽ እንዲሆን ማለት ነው እንግዲህ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ መስገናችን እየሰጠን በሌላ ቪዲዮ እስክመንገናኝ ወሰላሙ አሌይኩም ወራህመቱላ